سلام ጤና ይስጥልኝ ክብራትና ክብራን እንዴት ሰነበታችሁ ነጻ የትምህርት ድል የምንገልጽበት ፕሮግራማችን ጀምሯል ዛሬ ወደ ሀገረ ጀኔቫ ይመስተንን የኮምፒቲሽንና የፕራይስ ፕሮግራም ይዘንላችሁ ቀርበናል እንግዲህ ለሁላችሁም የሚሆነውን ይዘን ቀርበናል አብዛኞቻችሁ የሃይ ስኩል ተማሪዎች የስኮላርሺፕ ኦፖርቹኒቲ እየጠየቃችሁኝ ያላችሁት ነገር ግን ለሃይ ስኩል ተማሪ ከረንትሊ እየወጣም አይደለም እና ሃይ ስኩል ላይ ለማግኘት እጅግ በጣም ታፊንግ ነው በሚወጣ ሰዓት ግንኛ As we promised, we are going to talk about it. We are going to talk about it. We are going to talk about it. ዛሬ እንግዲህ የፕራይዝ አዋርድ ዘንላችሁ ቀርበናል ሁላችሁም እንትወዳደሩበት መተሳተፍበትና ማለት ነው ጂኦፖለቲክስ እና ግሎባል ፊቸር የሚባል የሚታወቀውና ጄኔቫ ላይ የተሰጠ የሚገኘው ይህ የፕራይዝ አዋርድ ማርች 25 24 መንጨረሻውን አድርጎ ነው አፕላይ ለማድረጉላችሁም የኮምፒቲሽኑን ፕሮጀክት ያስፈልጋችኋል ማለት ነው ስለዚህ አንደር ዘ ሊደር ኦፍ ዘ አምባሳደር ቶማስ የሚጠራውና ኤክስክሉዚቭ ዳይሬክተር የሆኑት የፕራይዙ ትራንስፎርሜሽን ፊውቸሪንግ ፒስ ኤንድ ሴኩሪቲ ላይ ያተኮረ ነው ማለት ነው ያው ከረንትሊ ኢትዮጵያ ካለችበት ሁኔታ አንፃር ይሄ እጅግ በጣም ጥሩ የኮምፒቲሽን እና የ it's like project hasab no yemil emnet ale so eligible criteria allo eligible criteria won emtamallu bemulu formun bemumlat semi marak tichilallachu maleno yihinen tsetmolu nya yimamelkecha linkun min gizem yehulun mamelkecha link description box le nemnasqemtaw description box le check taragallachu maleno neger gen keza befit eligible criteria mindinno yemiteyqo document mindinno mamwalat yallebachu yemilaw ሁሉንም ማየት እንደሚጠበቅባችሁ ኮዲው ማሳሰብ እንወዳለ ማለት ነው አብረንታችሁን ላይክ ሰብስክራይብ እና ሼር በማድረግ ተከልጹልን ዘን ለሌሎች ታካሩልን ዘንድ እየጠየቅን ወደ ኤሊጂብል ክራይቴሪያውስ እና ማመራ ፕራይስ ኦፍ ኢኖቬሽን ግሎባል ሴኩሪቲ ኤሊጂብል ክራይቴሪያ ፕራይዙን አዋርድ ለማድረግ ኢንተ ማለት ፖቴንሻል አድሬስ የሆነ ፒስ እና ሴኩሪቲ ቻሌንጅ ላይ አወራነ ስለዚህ ሰብ ማድረግ አለባችሁ ማለት ነው not more than one application per application allow no so please and ብቻ ነው አፕሊኬሽን የሚፈቀድላችሁና አንድ ብቻ ነው ማድረግ ያለባችሁ ማለት ነው so dedicate የሆናችሁ submit global peace and security now first second እና third prize የሚባላል so creative organize የሆነ transformation potential ያለው incredible የሆነ potential like እነሱ impress ሊያደርግ የሚችል title መርጣችሁ ማስቀባት ይኖርባቸዋል ማለት ነው ስ ላይክ አሁን አድሬስ መታደርጉት በብዙ መልኩ ቢሆንም ያው ፒስ እና ሴኩሪቲ ላይ ሂማኒቲ ላይ ክላይሜት ቼንጅ ኤጁኬሽን ላይ ማተኮር ትችላላችሁ ማለት ነው ስ ላይክ ራሳችሁ መጻፍ ይኖርባቸዋል በነገራችን ላይ ፕሊስ አይዲያ እንጂ ሌሎች ነገሮችን ከሰዎች ባትቀዱ ባትኮርጁ ኦር ደግሞ ሌሎች ሰዎች እንዲጽፉላችሁ ባታረጉ መልካም ነው because in personally in Swiss embassy ስለማቀው ከባድ ነው ታፍ ነው ላይክ አምባሳደሯን ሲንተርቪው መታደርጋችሁ እና እያንዳንዱ ነገር ራሳችሁ ያልሰራችሁት ነገር ከሆነ ሶዲፊኬት ካሸነፋችሁ ቀጥታ ሚላከው ለራሳችሁ አናውንስመንት ወረቀት ይላካል ፕላስ ደግሞ ለኤምባሲው ይላክለታል ማለት ነው ምክንያቱም ትራክ አለው እንትኑ የኤምባሲ ቀጠሮ በጣም እንት ስለሆነ ኤጁኬሽን ሲሆን በፍጥነት ነው የሚሰጣችሁ personal experience ነው መነግራችሁ ቶሎ ነው የሚሰጣችሁ ያኔ ስትሄዱ ሬዲ መሆን አለባችሁ ሁሉንም ነገር አሟልታችሁ ሁሉም ዶክመንት አሟልታችሁ ነው and then ልክ እንደዚህ እንት ሲል ዶክመንታችሁ ቀጥታ የሚሄደው አምባሳደር ጋር አምባሳደር ነሽ personal የምታናገራችሁ ካላመነችበት አሰጣችሁ ካመነችበት ማለት አይታችሁ እናንተ ሄዳችሁ ተመለሳላችሁ ተብሎ ከታሰበ ነው ካገር ለመውጣት ሳይሆን ሄዳችሁ ተመለሳላችሁ ተብሎ ከታሰበ ነው የሚሰጣችሁ ማለት ነው ስለዚህ ትተጠይቃችሁ ፕሮጀክታችሁን even ይላክልኝ ዩኒቨርሲቲው ልትባሉ ትችላላችሁ ሁሉ ማለት ነው ምክንያቱም ከረንትሊ ካለንበት ሲቹዌሽን አንፃር የቪዛ ጉዳይ አጠያቂ ስለሆነ አሁን ወደ አፕሊኬሽኑ እና ኢንስትራክሽኑ ስንመለስ ፕሮጀክት ኮንሰፕቱ 250 ወርድ ማክሲማም መሆን አለበት ማለት ነው ከ750 ወርድ ሌንግዝ ያልበለጠ ሶ ወርድ ላይ ስትጽፉ ያው ቁጥር ይጻፍላችሁ ይለ እሱን ኮንሲደር በማድረግ ነው ማለት ነው technical process እንዴት ነው የምታደርጉት የፕሮጀክት ኮንሰፕቱን ሰሚት አብራችሁ ብታደርጉ more impressive ነው if applicable ከሆነን ግን ለነሱ more impressive ነው ሰው እንደዛ ብታደርጉ ጥሩ ነው essential budget ለፕሮጀክቱ ያስፈልጋቸዋል ምንም እንኳን sponsorship ቢሆንም ፕሮጀክቱ ምን ያህል በጀት ያስፈልገዋል explain ማድረግ አለባችሁ how to the concept of provide novel contribution ምንድነው field of global peace እና security ላይ እናንተ ያላችሁ የፕሮጀክት ያቀረባችሁ ፕሮጀክት እንዴት influence የሚያደርገው global issue ብራጥ ያልኳችሁ ለዛ ነው like አሁን climate change ላይ ሊሆን ይችላል peace and security ላይ ሊሆን ይችላል አገሪቱ ያለችበት ሁኔታ ኢትዮጵያ ሆነች ሌሎች ሀገሮች
አሁን በጣም ዓለም ላይ ያለው የሰላም ጉዳይ ስለሆነ ሰላም ላይ ተኩሬ ሁለት ሶስት ጊዜ መነግራችሁ ለዛ ነው ያው ተቀባይነት ሊኖራችሁ ይችላል በሚል አምናሽራ ባዳት መሞከር ነው እንዳቀረባችሁት የእንትን መጣን እንዳቀረባችሁት ኢንፍሌሽን እንደፈጠራችሁበት ስለሆነ የሚሰጣችሁ ማለት 5 at least 5 ኢሜጅስ ፈልጋችኋል ለምሳሌ ሂማን ራይት ላይ ካቀረባችሁ ቫዮሌሽን የተባለ የተደረጉ ሴቶች ኦር ደሞ ህፃናት ኦር ደሞ አዋቂዎች ወንዶች አሁን በጣም ወንዶች ላይ ቫዮሌሽን እየመጣ ስለሆነ እነሱን ፎቶ ያስፈልጋችኋል በፎቶ የተደገፈ መሆን አለበት ማለት ነው ሶ ዊነሩ ፈርስት እና ሰከንድ እና ሰርድ ፕራይስ አለ ማለት ነው አናውንስ የሚደረገው May 2024 ነው የመጨረሻ ዲሌይ ነው March 25-24 ነው ሶ ያ ከመድረሱ በፊት አፕሊኬሽኑ ሰሚት ማድረግ አለባችሁ ማለት ነው እኔ ቻናሌ ዲስክሪፕሽን ቦክስ ላይ ገልጽላችኋለሁ ከዛ በተጨማሪ ደግሞ አብረን ስለምናየው እንትን ይላል ማለት ነው ስክሪን ላይ እንደምትመለከቱት ትራንስፎርሜሽን ቴክኖሎጂ ፓንደሚክ የሆነ ነገር ላይ ሳይበር ሴኩሪቲ ሂውማን ራይት ላይ ክላይሜት ቼንጅ ኢኩዌሽን የዌፐናይዝ የሆነ ነገር ላይ ማለት ነው ላይክ ያው ፒስ ከሌለ ኤቭሪቲንግ ዌፐናይዝ ነው የሚሆነው በመሳሪያና በመሳሪያ ብቻ ነው የሚሆነው ሶ እዛ ላይ አተኩራችሁ ጻፉ ስትጽፉ ኦር ደሞ ሌላ ጀጅ እንዲደረግላችሁ የምትፈልጉ ነገር ካለ ላናግርሽ ፈልጋለሁ ብላችሁ በውስጥ መስመር እንትን ላይ ጻፉልኝ ያው ፐርሰናል እንትን አናግራችኋለሁ እንዲገመገምላችሁ የምትፈልጉ ከሆነ ኦር ሌሎች ነገሮች እርዳታ የምትፈልጉ ከሆነ ማውራት እንችላለን ማለት ነው ሶ እኔ ካለኝ ኤክስፒሪየንስ አንጻር ነው መላችሁ ጄኔቫ ላይ ካለኝ አሜን የስዊዘርላንድ ኤምባሲ ካለኝ ኤክስፒሪየንስ አንጻር ነው ምነግራችሁ ሶ የማመልከቻ ሊንኩን ስትነኩት ይሄ ነው የሚመጣላችሁ የማለት ደግሞ የ2024 የጄኔቫ ሴንተር ኦፍ ሴኩሪቲ እና ፖሊሲ ነው ኦንላይን አፕሊኬሽን ፎርሙ ነው ይሄ ታይትሉን ሰሚት ታረጋላችሁ እዚህ ጋራ ታይትላችሁን ጽፋላችሁ የጻፋችሁ ታይትል ምን አይነት ታይትል ነው እንደገለጽኩላችሁ አንዱ ኤሪያ ላይ ነው ሴሌክት የምታደርጉ ከዛ ሰሚት ስታደርጉ ፊልድ ኦፍ እንትኑ ምንድነው የሚለውን እዚህ ጋር አለ ሂማን ራይት ላይ ነው ክላይሜት ቼንጅ ላይ ምን ነው እና ጂኦፖለቲኩ የት ነው የሚያተኩረው ሎካል ነው ናሽናል ነው ሪጅናል ነው ግሎባል ነው ላይክ አሁን ክላይሜት ቼንጅ ከሆነ ግሎባል ነው የሚሆነው ኦብቪየስሊ ስለዚህ ሚስ ኦር ሚስተር ነው እዚህ ጋር ፕሮባብሊ ኦር ወይዘሮም ከሆናችሁ ጽፋላችሁ የፈርስና ላስት ኔም ስማችሁን እና የአያት ስም ነው እዚህ ጋር የምትጽፉት ከዛ በኋላ ይሄ ኢፍ አፕሊኬብል ነው ኔም ዩ ኦርጋናይዜሽን ማለት በስራ ላይ ላላችሁ ሰዎች ነው ይሄ ኦርጋናይዜሽን ኔማችሁን በነገራችን ላይ ኦርጋናይዜሽን ኔም ከጻፋችሁ ግዴታ ከምትሰሩበት መስሪያ ቤት ደብዳቤ ያስፈልጋችኋል ሶ ዩ ሃቭ ቱ ቢ ኬርፉል ነው ሌላው ደግሞ ኦንጎይንግ ፕሮጀክት ነው አይደለም ኦንጎይንግ ፕሮጀክት ሳይሆን ለገና ትልትሉን ፕሮጀክት ስታርት ዴት እና ፊኒሽ ዴት ነው ኦንጎይንግ ፕሮጀክት ካላችሁም ያው የተጀመረና ያለቀበት ቀንን መጻፍ አለባችሁ ማለት ነው ካመኑበት ይጻፋችኋል ሶ አድራሻ ዲቴል ነው ላይን አድራሻ ላይን አንዳችሁን ላይክ አሁን ላይ አዲስ አበባ ላይ በየመንገዶቹ ያያየን ነው ስትሬት ላይን አለ ሶ ስትሬት ላይኑን ሴቲውን ዚፓል ኮዱን ኤቭሪቲንግ ይና ከኢንትሪ ኢትዮጵያ ነው የሚለው የሚሆነው እና ቴሌፎን ነምበራችሁን ኦልተርኔቲቭ ላይክ የቤተሰባችሁ ኦር ደግሞ የሌላ ሰው ማድረግ ትችላላችሁ ኢሜል አድሬስም እንደዛው ኦልተርኔቲቭ ኢሜል አድሬስ ከራሳችሁ ተጨማሪ ብትጽፉ ጥሩ ነው ዌብሳይት ድርጅት ላላችሁ ለድርጅት ለምትሰሩ ሰዎች ነው ሶ ፕሮጀክት ኮንሰፕቱ 250 ማክሲመም ወርድ ኮንሰፕቱ ምንድነው አጠቃላይ ላይክ ሰመራይዝ የምታረጉት ማለት ነው ሰመራይዝ ስታረጉ የሚጽፉት ነው ዲስክራይብ ማለት ይሄን ዲስክራይብ ታረጋላችሁ ፕሮጀክቱ ፉል ዲስክሪፕሽን ነው 750 ወርድ ነው የጻፋችሁት ሙሉን አመታችሁ እዚህ ጋር ጽፋላችሁ ማለት ነው ሶ ሪሰርች ፕሮጀክት ነው ማለት ኦርጋናይዝ የሆነ ሪሰርች ፕሮጀክቱ ነው እዚህ ጋር የምትጽፉት ማለት ነው ሶ if applicable please describe technical process technical ቀድም ለገለጽኩላችሁ የፕሮጀክቱ technical processዎችን ጽፋላችሁ ማለት ነው ቴክኒኮቹን ተቃላችሁ የፕሮጀክት ሶ እነሱ ማለት ነው ሶ ይሄን ከሞላችሁ በኋላ ቀድም ኢሜጅ አርኳችሁ በጂቢጂ ወይ ደግሞ በፒጂኤን ፎርም አምስት ኢሜጆችን at least like ለሰምን የሚችል እነሱን ኢንፍሉዌንስ ሊያደርግ የሚችል ኢሜጅ ነው ማድረግ ያለባችሁ ማለት ነው ሶ ይሄንን እንትን ካላችሁ በኋላ በኢሜል ነው በምንድን ነው ማለት ይሄንን የሰማችሁት እንዴት ነው የሚለውን እዚህ ጋር አዘር የሚለውን ገልጻችሁ የኔን ቻናል ነው የምጽፉት ማለት ነው because I'm the one and not for you ሶ እዚህ ጋር እዚህ ጋር ክሊክ አረኩልለ አዘር የሚለውን ነው የምትሞሉት አዘር ትሉና scholarship 98 ሰዓት የሚለውን ትጽፋላችሁ ማለት ነው ከዛ ኢፍ አፕሊኬሽን ጋር አግሪ ታረጋላችሁ ኤቭሪቲንግ ፎርሙን ፔጁን ምኑን
application rule na regulation un accept maragachu no kaza send my application announce metidderagut be email lo malenno good luck yalkwachu yezariun izile abakan minorachu maningo masaba set qedim gelchillachu allo mawrat inchilalen salam